የህወሓት ጁንታ ቡድን ጥቅምት 24 የሀገር ክደት ተግባር ሆነውን በሰሜን እዝ ላይ በፈጸመው ጥቃት በተሰጣቸው ኃላፊነት ሀገርን ሲጠብቁና ህዝብን ሲያገለግሉ የነበሩ ከፍተኛ መኮንኖችና ጀነራሎችን በማፈን ጭምር ጥፋተኝነቱን በተግባር አሳይቷል። በጁንታው ታፍነው የነበሩት በአሁን ወቅት የተለቀቁት የሰሜን እዝ ምክትል አዛዥ ብርጋዴር ጀነራል አዳምነ መንግስቴ፣ የ20ኛ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ኑሩ ሙዘይንና የ11ኛ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል አድማሱ አለሙ በእገታው በጁንታው ኃይል ይደረግ የነበረውን ያስታውሳሉ። ቀድሚያ ግን ሁሌ ድልና አሸናፊነት የማይለየው ለጀግናው መከላከያ ሰራዊትና ለኢትዮጵያ ህዝብ ያላቸውን ክብር ይገልጻሉ። የወጣነውም በመስዋዕትነት ስለሆነ እንግዲህ ለመላው የኢትዮጵያ ህዝብና ለሰራዊታችን ያው ትልቅ ምስጋና አለን። እኛም ለእናንተና ለመላው የኢትዮጵያ መንግስትና ህዝባችን እንኳን አብሮ ደስ አለን የሚል መልእክት እናስተላልፋለን። እንኳን ለሀገሩና ለህዝቡ ቀርቶ ለውጭ ሀገራት ሰላም ጭምር የሚሰለፈው ሰራዊቱ በራሱ ወገን እገታ መፈጸሙ አስነዋሪ ቢሆንም ይህ ግን በጁንታው ሆኗል። ይህ የገጠማቸው የ11ኛው ክፍለ ጦር ዋና አዛዥ ብርጋዴር ጀነራል አድማሱ አለሙ ናቸው። ከሰላም ማስከበር ነው የመጣው። ከመጣው በስምንት ቀን ውስጥ ነው የታገትኩት። ሰራዊቱ ለሀገርና ህዝብ ብቻ የሚቆም ነው። ይህንም የሰሜን እዝ በነበረበት የትግራይ ክልል ከህዝቡ ጎን በልማት በመሳተፍ ሲያሳየ ቆየ ቢሆንም ነገር ግን ባልጠበቀውና ባላሰበው መንገድ ጥቃትና ክህደት ተፈጽሞበታል በማለት ነው የሚያስታውሱት። ዶሮ አብልተውን ምግብ በልተን አብረን በዋልንበት እንደዚህ አይነት ማጥቃት ያደርጋሉ። እንደዚህ አይነት እያንዳንዳችንን በዚህ ደረጃ ያሰበ ሰው መቼም ይኖራል ብዬ አልገምትም። እኛም አልገመትንም። ሰው ምን አድርገን እኛ ላይ ቶክሲ ይፈጠራል? ምን ስላደረግን? ሰራዊቱ ህዝቡን በፍጹም ከመመሪያና ከአሰራር ውጪ ሂዶ አንድ ነገር የሚያደርግ ሰራዊት አይደለም። ይሄ መላው የትግራይ ህዝብ ስለሚያውቀው ብዙ ነገር እኛ ላይ ይፈጠራል ብለን አላሰብንም። ለብሔረሰቦችም ጥሪ ያቀርባሉ። የሚገርመው ውርደት ነገር ማለት ልጆቹን እየገደሉ የመከላከያ ያለኝ እንዳትል ምናምን ብለው እንደገና ደግሞ ጥሪ ያቀርባሉ። ሰምታችሁት ይሆናል በሚዲያም ማለት ለዚህ እብደት አትለው የሰዎች የታቀደ ተግባር አትለው ግራ የሚያጋባ የሰይጣን ስራዎችን ነው ለመፈጸም የተካሄደው። ከፍተኛ መኮንኖችንና ሰራዊቱን ያገቱት የጁንታው ተልእኮ ፈጻሚዎች በእገታው ወቅት ይፈጽሙ የነበረውንም ያስታውሳሉ። መንገዱ ላይ የነበረው ነገር አጸያፊ ነው። ወገን መጣ በተባለ ቁጥር እኛ መንገድ እየቀየር የእነሱ ሽፋን እየሆን፣ በተለይ ደግሞ መጨረሻዎች አካባቢ ወደ መጨረሻው ውጊያዎች አካባቢ በምንደርስበት ጊዜ ግራና ቀኝ የእነሱ መሳሪያና የእነሱ ባለስልጣኖች ትልልቅ አመራሮችም ጭምር እኛ ጋር ነው የነበሩት። ምክንያቱም እኛ ያው ስደተኛ ነው መስሎ ፌስታል አድርገን ወገንም ያቀናል እንዳይመጡ ለከለላና መከታነትም እየተጠቀሙ እኛን እስከ መጨረሻው ወገን ደርሶ እስከሚያስለቅቀን ድረስ በዚህ መልኩ ነው የነበረውና ያቺ ሳምንት ያለ ውሃ ያለ ምግብ ባዶ እግራችንም ጭምር የተጓዙ በርካታ ሰዎች ስለነበሩ ሳምንቷን እንዳውመኛ የስቃይ ሳምንት ብለናት ነው የሰየምናት። እና ሁሉንም ጠንካራዎች መሆናችን በዚህ መልኩ አሳይተናል። እነሱ በመኪና ያ ሁሉ ሲጓጓዙ ሲደክሙ እኛ ግን በእግራችን የእነሱን በልጠን የተገኘንበት ሁኔታ ነው የነበረውና መቀሌ ላይ ለ15 ቀን ብርሃን አታይም ምን አታይም፣ በቃ ተዘጋ። ሰው በጣም አሳዛኝ ነገር ነበረ የተፈጸመው። እኛ እዚህ ስንኖር ይህንን ይፈጸማል ብለን የማናስባቸው ነገሮች ማለት ነው። በእገታ ወቅት እንኳን ለሀገር ያላቸው ወኔ ከውስጣቸው እንዳልጠፋ ነግረውናል። ትንሽ ደስ ያለን ደግሞ እኛ ሞተን አገራችን ነጻ ወጣች አሁን የሚል እንትን ነበር። እንዲህ ቁጭ ብለን ተመካክረናል። ያ ደግሞ ያደረግን የኢትዮጵያ ሕዝብ በሙሉ አንድ ሆኖ ሲነሱልን አየን። ሁለተኛ ደግሞ ጁንታው ቀን ሊወስድ ይችላል እንጂ እንደማይወጣ ደግሞ አየን። በጁንታው ላይ መከላከያ በህግ ማስከበሩ ያገኘው ድል እነርሱን ከእገታ ማስለቀቁ የደረሰባቸውን ስቃይ ደግሞ የሚያክም ለጁንታውም ሽንፈት ለህዝብ ደግሞ ኩራት እንደሆነም ተናግረዋል። የቻለውን ያህል ተፋልሞ ታሪካዊ ገድል እየሰሩ እና ህይወታቸውን ያሳለፉ ጀግኖች ብርቅዬ ያፈራንበት ወቅት ነው ብዬ ማስባለሁ።
መንግስት እኛን ለማውጣት የተጠቀመበት ስልት ያስተቻለ ብዬ እኔ አላምን። በሚገባ ነው በጣም መርጦ ልዩ ሆነ ስፔሻል ግዳጅ ነው የፈጸመው ብዬ ነው ማምነው። ታሪካዊ ሁነት ውስጥ የተገኘ ሌላ ታሪክ የሰሜንዝ አባል የሆነው ምክትል መቶ አለቃ ጌታቸው የመጀመሪያና ብቻኛ የሆነው የአምስት ዓመት ልጁን ከሚኖርበት ወሊሶ ወደ ካምፕ ይዞት የገባው መስከረም 17 ነው። ህፃን ቢኒያም አይኑን በታመም ጊዜ ከጎኑ አድርጎ ለማሳከም ሲል ግን በእዙ ላይ ጥቃት ከተዘነዘረበት ምሽት በኋላ አባትና ልጅ እገታ ላይ ነበሩ። አክሱም ዩኒቨርሲቲ ነው ያስገባው። ያው ልጅም ከኔ ጋር ነበር። ብዙዎች ነበር እዛ የተሰባሰብ ነው። እዛ በመቀጠል ያው ወስዶ ወደ ተምቤን ወይም ደግሞ አቢ አዲ ወደሚባል ኮሌጅ ውስጥ ነው የሰበሰቡን። ያ ሲባል ደግሞ ያው የሚባል ነገር የለም። ልጁም ከኛ ጋር በጾሙ እየዋለ እየተሰቃየ በዛ ሁኔታ ነው ከኛ ጋር ያሳለፈው። የአጋሽ ታጋሽ ጉዞ ገና መቋጫ አላገኘም። የሌሊት፣ የቀን፣ የዳገት፣ የቆልቁለት ጉዞ ቀጥሏል። ሸጥ የሆነ ገደል ውስጥ ወሰዱ። እዛ በእርንም ይህን እያለ ዝናብም ዘነበ። ዝናብም ስንዘንብ እሱ ልዩ ላይም እየዘነበ እኛን እየነዱ ወደ ወንዝ ገደል ውስጥ አስገቡን። እዛ ገደል ውስጥም ደግሞ ስንቆይ ደግሞ ያው ሚበላ የለም ጠጣም የለም በስቃይ እዛ ውስጥ ቆይትን። ከዛም ደግሞ ወደ መጨረሻ ያው ለራሳቸው የተቀበሩበት ቦታ ወሰዱን። ለእኛ የተዘጋጀብን መቃብር ለራሳቸው የተቀበሩበት ቦታ ነበረ። ያን ቦታም በእግር እየተዋዝኩ እየተሸከምኩ ጓዶችም እያገዙኝ ትብብር እያደረጉ ደከመን ሰለቸን ሳይሉ በቃ እነሱም አይዞ እያሉ እስከ ጀነራሎች ከኛ ጋር ያሉ ጀነራሎች እነ ኑር እና አዳም ነበሩ። እነሱም አይዞ እያሉ እያበረታቱን ያው በዛ መጨረሻ ቦታ ላይ ደረስ። በወቅቱ እኔ ከኔ እንድምለይም ፍላጎት አልነበረኝም። ለምን እዚህ አታስቀምጥም ይሉኛሉ እነዚህ ከጂዎችም። አንዳንዴ ተሸክሜ ስሄድም በመኪና ዋራ እያቦነኑብኝ ሲጓዙ አንዳንዴ ያቆሙና ለምን እዚህ አተውም ይሉኛል። አይ አልተውም ከኔ ጋር ነው እላቸዋለሁ። ቢያንስ ደግሞ እኔ ልጁን ቢሞት ይሞት ነው ከኔ ጋር በቃ ይትረፍ ደግሞ የከሞት ግሞት ከተረፍኩ ትረፍ። ታጋች የሰራዊቱ አባላት የካምፓቸው እንግዳ የነበረው ትንሹ ቢኒያም በእንግልታቸው ላይ በአባቱ ትከሻ ሆኖ ሊታወት አልፈቀዱም። በችግር ውስጥ እኛ እየተጎሳቆልን ጉዞ ላይ ሰው ማይገባብ እንኳን ዝንጀሮ የማይወርድበት ገደል ይወረድን ያጽናናናል። ለሱ እኛ እናለቅሳለን። ስንወርድም እናለቅሳለን። ዳገት ስንወጣም ደግሞ ሌላውም ከትከሻው ላይ ሲቀባበሉ እናለቅሳለን። እሱ ግን ያጽናናናል። አይዟችሁ ይላል መልሶ። አይዟችሁ ይልና እኛ ደክመን በተቀመጥንበት ቦታ ይመጣና ደግሞ የሆነ የልጅ ቦታ ያመጣና ያረሳሰናል። እኛ ልጆች አለን። እኔ አሁን 3 ልጆች አሉኝ። የነዛ ነቤት ላይ ነበሩ ልጆቹ ነው በሱ ይታማስተውሱ። በእድሜ ማረሰው እዚህ መጣና ደሞ ጧት ልክ ፍሽካ እችን ይለፋና ስፖርት ሁላችሁም ተነሱ ይልና ለአባቴው በጣም አዛኝ ልጅ ነው። ስደክሙ በእግሬ ሄዳለሁ። አባቴ ትደክሙብኛል ለወደፊቱ ነው የሚያስበው። ትደክሙብኛልና በእግሬ ልሂድ ይላል። እሸከማለን እየተፈራረቅ እንሸከማለን ስሉት ለአባቱ ነው የሚያዝኑ። የምሰጠውን ኮሾሮ የምሰጠውን ፕላምፕሌት አባትዬ ስለምሸከመኝ ስለምደክሙ ለሱ ልስጠው እኔ አልበላም የሚል የሞራል ስንቅ ሆኖልናል። እኛ ያለን ሐሳብ ሁሉን ትዝታ በሱ ነው የምንረሳው። እኔ ከምበላ እሱ ቢበላ፣ እኔ ከምጠጣ እሱ ቢጠጣ ምንም የማያውቅ ልጅ። ይሄ ሁሉ ምን በማን ነው? ወንድሞቻችን ናቸው አባቶቻችን ብለን ያመናቸው 16 አመት ታገያለሁ እዚች ትግራይ ምድር ላይ ነው እድሜንና ጉልበቴን የጨረስኩት። እግዚአብሔር ፍርዱን ሰጥቷቸዋል። አሁንም ይሰጣቸዋል። ገና ይሰጣቸዋል። ይሄ ሁሉ የሆነ በእነሱ ነው። ምክትል መቶ አለቃ ጌታቸው በጉዟቸው ላይ ስለሆነው ነገር ያስታውሳል። ከጆቻችን ይዘውን እየተጓዙ ይያለ ልጅን አንድ መኪና ጋቢና ውስጥ ይግባሉኝ ይላል። ደከመኝ ብሎ ግን ልጁን አልሰጣቸውም። ከዚያም የአየር ኃይል በጠላት ላይ ጥቃት ሲሰነዝር ህፃኑ ልጅ ይግባ የተባለበት መኪና ተመቶ ተቃጠለ።
ያው በቆይታችን ምናልባት በጣም ሳዘኝ ወይ ደግሞ ተወሰነ እንትን አለኝ ምንድነው ያቺ ግቢና ውስጥ ልጄን ትቼ ይደርብል ልጄን እዛ ቃጠላለሁ ያቺ ባኔ ልጄም ስላየ እዛ ትቼ ቢወርድ ልጄም ተቃጥሎብኝ ነበር የዘላለም ዓለም ያቆጨኝ ነው ከሞትኩ መቼም ያቆጨኝም ካልሞትኩ ደግሞ እድሜ ልኬን ይቆጨኛል ማለት ነው ቢኒያም ከነበረበት ካየው ያስታወሰውን ቢነግረኝ ሲል ባልደረባይ ሶዶለማ ምን ተፈጠረ ብሎታል አስሮን ቁጫራ አደረጉኝ አስሮን ቁጫራ ጓጩ ግቢውን ደግሞ ዝግት አደረጉት ልጆች መጠየቅ ይወዳሉ የመሳሪያውን ጩኸት ሲሰማ እሚነደውን እሚጨሳውን ነገር ሲያይ ምን ብሎ ጠይቆ ይሆን መታስ ተልብን ኮውተራችን አይቷት ምን ማለለም በወቅቱ ያን ሸባጥ ነገር ነበር ሷን ጥዬ እሱን ብቻ ወጥቼ የሆነ ካቡስ ተገባው ያ ማይቷል አላረቀሰ መልጮም በቃ ምንድን ነው አለ በቃ ያ አብይ ልኮልናል ጥራቶችን እየጨረሰልን ነውና መከላከያ ሰራዊታችን ናቸው እኛ ነው አብይ መጣል አው እየመጣ ነው ሊያተርፈን ነው ምን ይመንንም አይዋል አብይ ላል በቃ በጣም ደርሶልናል አልኩት ደስ አለ ምን ማለለቀሰ ምን ማለለም በቃ እናገራለን ላሉት ለጠየቁ ሰዎች እንዲሆን ነበር ሰዓት ሆኖ ነበር እንደነበረ እና እንደ ማራ አልፈራም በቃ ሆነ አብይ ነው ላከልን ይላል አባትና ልጅ ተርፈዋል ልጁን ወደ ቤተሰብ የሚያደርስለት ቢያገኝ ወንጀለኞቹን ለህግ የማቅረቡን ስራ ከሰራዊቱ ጋር ተቀላቅሎ ቢሰራ ምኞቱ ነው ምክትል መቶ አለቃ ጌታቸው የመጨረሻው ጥያቄ ለህፃን ቢኒያም ትልቅ እየሰጠን ምን መሆን ትፈልጋለህ አየር